ሰላም እንዴት ናችሁ የቻናሌ ቤተሰቦች? ለቻናሌ አዲስ ሆናችሁ ሰብስክራይብ አድርጉ። ቻናሉ ላይ የሚለቀቁ ቪዲዮዎች ደግሞ እንዲደርሷችሁ የዶል ምልክቱን ይምረጡ። በባለፈው ቪዲዮ ኮድስ ወይም ኤስቲሜትድ ሴልስ እንዴት መመዝገብ እንደምንችል አይተናል። ዛሬ የምናየው የሴልስ ኦርደርን ይሆናል። ሴልስ ኦርደር ታስክ ላይ sales order የሚለውን select እናደርግ። sales order window ይመጣልናል። sales order window ያዛቸው elementsዎች customer id, date of transaction, shipped by, day, sales order number, እና እዚህ ጋር የምናገኛቸው quantity, item, item price እና ሌሎችም ኤሌመንቶች ናቸው። በኤቢሲ ትሬዲንግ እና በካስተመራችን መካከል የሴልስ ኦርደር አግሪመንት ከተፈጸመ ወይም ሴልስ ኦርደር ካለ ካስተመር ካሉን ካስተመሮች ውስጥ አንደኛው ካስተመር ኦርደር ካደረገ ስቶክ ላይ ያለንን አይተም ስቶክ ላይ ያለን አይተምን ኦርደር ካደረገን ኦርደሩን እንዴት መመዝገብ እንችላለን ወይም የኦርደር purchase order number sales order document ቢመጣልን እንዴት መመዝገብ እንችላለን የሚለውን እናያለን። እዚህ ጋር customer id customerአችን order ያደረገንን customerም እንመርጥበት ይሆናል ማለት date date of transaction እዚህ ጋር ship by date የምትል ነገር አለች። ship by date ማለት order ከተደረገ በኋላ ኦርደሩ በታይም ባውንድ ይሆናል። በታይም ባውንድ ይሆናል። ከኦርደር ከተደረገ በስንተኛው ቀን ነው እንትኑ ኦርደሩ ወደ ሪል ሴልስ የሚቀየረው ወይም ሺፕ የሚደረገው የሚለው ዲፋይን መደረግ አለበት። ዲፋይን ከተደረገ በኋላ ዊዝን ዛት ዴት ኦርደሩ ወደ ሴልስ ካልተቀየረ ኦርደሩ መዘጋት ስላለበት ማለት ነው። ስለዚህ ship by date ማለት ምንድነው? ኦርደሩ ወደ real sales የሚቀየርበት ቀን ማለት ነው። ካልተቀየረ ምን ያደርጋል ሲስተሙ? ቀኑን ቼክ ያደርግና በዛ ቀን ወደ sales ካልተቀየረ ከዛ በኋላ ኦርደሩ እንደ ኦርደር አይቆጠርም፣ ኦርደሩን ክሎዝ ያደርጋል። ማኑዋሊ ደግሞ ship by date define ተደርጎ ከዛ በፊት ቀድመን ኦርደሩ ወደ ሪል ሴልስ እንደማይቀየር ካወቅን ክሎዝ SOM ክሎዝ ሴልስ ኦርደር የሚለውን እንመርጥና ኦርደሩን መዝጋት እንችላለን ማለት ነው። ኦኬ፣ አንድ ሁለት እንትኖች አሉ፣ ምሳሌዎች አሉ፣ እነሱ እናያለን። የመጀመሪያው ሴልስ ኦርደር ጁላይ 18 ነው። እዚህ ጋር ጁላይ 18 እናደርግና ቀኑ ጁላይ 18 ኦርደር ከተደረገ ዊዝን 5 ዴስ ወደ ሪል ሴልስ የሚቀየር ከሆነ 5 ቀን እንጨምርበትና 23 ይሆናል ማለት ነው። 23 ከዛ ኦርደር ነምበሩ 001 ነው። ማን ነው ኦርደር ያደረገን? እዚህ ጋር ኦርደር ማን እንዳደረገን እናያለን። ኦርደር አስቴር በላይ 3 ካርቶንስ ኦፍ ብስኩት። እዚህ ጋር አስቴር በላይ አይተም ብስኩት ሰንት ብዛት 3 ያባዛና እዚህ ጋር አስቀምጥልናል። እዚህ ጋር ቫት እንመርጣለን። ቫቱን ኮልኩሌት እንዲያደርግ ማለት ነው። ከዛ ከዚህ ውስጥ ኦርደር ከተደረገው ሴቭ ካደረግን በኋላ ኦርደር ከተደረገው ውስጥ ምን ያሉ ወደ ሪል ሴልስ ተቀየረ? 3ቱ ከተቀየረ 3ቱን ኳንቲቲ አይ እንትን አስቴር ባዘዘችን መሰረት ከገዛችን ምን ይሆናል ማለት እዚህ ጋር ሺፕድ ላይ 3 ሚሊ ይመጣል ማለት ነው። ከሶስቱ ግን ሁለቱን ብቻ ከገዛችን ወይም ከሸጥንላት እዚህ ጋር 2 ይሆናል ማለት ነው። አንድ ኦርደር ላይ ይቀራል ማለት ነው። ኦኬ፣ ሴቭ እንለዋለን። ሁለተኛው ኦርደር በ19 ነው። በ19 ዊዝን 5 ዴይስ ወደ ሪል ሴልስ የሚቀየር ከሆነ በ24 እናደርገዋለን። ኦርደር ነምበሩ 002 ነው። ያው ኢንክሪመንት ሲስተሙ ራሱ ኦርደር ነምበሩን ራሱ በአንድ እየጨመረ ይሄዳል።
فويد كونه جن يعني زي كأنه استكاكله عليه هين ميتناو ما إنه قلتناو كبرت سما كبرت سما قلت بوكس أوف هين ميت هين ميت أوردرات ربنا لزي جابات من مرتالن كذا زي جا سيف هنقولهم مالتهم اوكي اوردرون ما يتكفلك نزيغا ليستو استقبتن نزيغا مكفت انشلالن ايديت مارك انشلالن لمسالي كوانتيتي استتكال كوانتيتي ماستاك انشلالن اي اوردر نمبر شكركال اي ديت شكركال اي ماستاك انشلال نزيغا من الوات باتس عن مرت كرتن كهونا باتن مرتن مالف انشلالن لماستاكاك نزيغا ليستو استقبتن ماستاكاك انشلالن مالتهم جورنال ولن دمو جورنالون افكت ميونو اكاونتو جن ما يتنشلالن نزيغا اوكي زيغا افكت ميون اكاونتوچ ود ريل سيل سي كير افكت ميون اكاونت اندنيو ايتيوبيان اريفن اوفيس ويم فيندراچن نو ليلو بسكوت نو يام سيلس نو كذا اكاونت ريسيفل نو زيغا من يلال جيل اكاونت ار ابديتد اونلي وين ايتمز اون ذا سيلس اوردر ار انويسد ود انويس سي كير جيل اكاونتو ابديت يونال جيل اكاونت لا يالو بالانس እንትን ይደረጋል ማለት ነው ወይ ዲዳክት ይደረጋል ወይ አድ ይደረጋል ማለት ነው አፌክት ይሆናል ወይ ይጨምራል ወይ ይቀንሳል መቼ ነው ወደ ኢንቮይስ ሲቀየር ማለት ነው ኦኬ እዚህ ጋር ሲብን ለዋል ከግሩ ትራንዛክሽን መዝገባናል ይዚን ትራንዛክሽን ሪፖርት ማየት ከፈለክ ሪፖርት ላይ እንገባና አካውንት ሪሲቨብል እዛ ወደ ሶስት ሪፖርቶች አሉ ሴልስ ኦርደር ጆርናል ጆርናሉ ማየት ከፈለኩ ጆርናሉን እዚህ ጋር ያሳየኛል ሶስት ሁለት ትራንዛክሽኖች ናቸው ያሳለፍን ትራንዛክሽን አፌክት የሚያደርጋቸው አካውንቶች ደግሞ እዚህ ጋር አሉ ሴልስ ኦርደር ሬጅስተር ላይ ስንሄድ ደግሞ ኦርደሯን ብቻ የኦርደር አማውንቷን ብቻ ማን ኦርደር እንዳደረጋት በስንት መቼ ቀን ኦርደር እንደተደረገ ኦርደሩ ደግሞ ወደ ሴልስ የሚቀየርበት ቀን ያሳየናል ስታተስ ኦፕን ይላል ኦርደሩ ከተዘጋ ወደ ሪሴል ተገዝ ተቀይሮ ከተዘጋ ወይም እንደማይቀየር ታውቆ ከተዘጋ እዚህ ጋር ክሎዝ ሚል ይመጣል ማለት ነው እዚህ ጋር ደግሞ ሴልስ ኦርደር ሪፖርት ላይ ስንሄድ ሴልስ ኦርደር ሪፖርት ላይ ምን ያሳየናል ኦርደር ያደረገው ሰው ምንድነው ኦርደር የተደረገው መቼ ነው ኦርደር የተደረገው የኦርደሩ ስታተስ የሚያሳየናል በምን እንደሚለካ ዩኒት ሜጀርመንቱን ያሳየናል ከዛ ኦርደር የተደረገው ኳንቲቲ ምን ያህል ነው ከዚህ ውስጥ ምን ያህል ወደ ሺፕ ዱናል ምን ያህል ሪሜይኒንግስ ምን ያህል አለን የሚለውን ያሳየናል አሁን እዚህ ጋር ኦርደር ብቻ ስለተደረገ ወደ ሴልስ ስላልተቀየረ ኦርደር ሺፕ የሚለው 0 ነው ስለዚህ ሪሜይኒንጉ ከ ኦርደር ከተደረገ ኳንቲቲ ጋር እኩል ይሆናል ማለት ነው ግን እዚህ ጋር ሺፕት የተደረገ ነገር ካለ እዚህ ጋር አማውንቱን ያስቀምጥልናል ከዛ ከዚ ከኦርደሩ ሺፕቱን ይቀንስና ሪሜይኒንጉን ያሳየናል ማለት ነው ለምሳሌ ሁለቱ ወደ ሴልስ ከተቀየረ ከ3 ሁለት አንድ ሪሜይኒንግ 1 ብሎ ያሳየናል ማለት ነው ኦኬ ኦርደር የተደረገው ወደ ሴልስ ሲቀየር እንዴት መመዝገብ እንችላለን የሚለውን ያያለን እዚህ ጋር ሴልስ ኦርደር ላይ ነው ኦርደሩን የመዘገበው ነው ሴልስ ኦርደር ደግሞ የሚቀየር ወደ ክሬዲት ሴልስ ነው ስለዚህ እዚህ ጋር እዚህ በስፊት ክሬዲት ሴልስ ያየነውን ዊንዶ ከፍተን እዚህ ጋር ታሰውስ ከሆነ ባለፈው ሴልስ ኢንቮይሲንግ ላይ ወይም የክሬዲት ሴልስ ዊንዶ ላይ ሁለት አይነት ትራንዛክሽኖች መመዝገብ እንችላለን ቢያጨሉ አንደኛ ኦርደር የተደረገ ነገር ካለ ከዚህ በፊት ኦርደር የተደረገ ነገር ካለ ኦርደሩን ወደ ሴልስ ወደ ክሬዲት ሴልስ መቀየር ይችላል ወይም ዳይሬክትሊ ክሬዲት ሴልስን መመዝገብ እንችላለን እዚህ ጋር ዳይሬክትሊ መመዝገብ እንችላለን ባለፈው አይተናል መዝግበን አሁን ዛሬ የምናየው ኦርደር የተደረገው ወደ ሴልስ እንዴት ይቀየራል የሚለውን ነው የምናየው አሁን ኦርደር ካደረጉ ካስተመሮቻችን ውስጥ አስቴር በላይን ስንመርጥ እዚህ ጋር አፕላይ ቱ ሴልስ ኦርደር ነምበር የሚለው አክቲቭ ይሆናል ኦርደር የተደረገ ነገር ከሌለ ግን አክቲቭ ይሆናል ለምሳሌ ማርተን ብንመርጥ እዚህ ጋር ኢንአክቲቭ ነው የሚሆነው
ኦርደር የተደረገ ነገር ስለሌለ ማለት ነው። ስለዚህ እንመለስ ወደ አስቴር። ካስታውስ አስቴር አሁን የመዘገብ ነው ላይ አስቴር ምንድነው የገዛቸው? 3 ካርቶንስ ኦፍ ብስኩት ነው ኦርደር ያደረገችው። እዚህ ጋር ያሳየናል ስለመዘገብ ነው ማለት ነው። በኦርደር ነምበር እዚህ ጋር እንደምታዩት ኦርደር ነምበር 1 ላይ ማለት ነው። ኦርደር ነምበር 001 ሴሌክት እናደርግ። ኦርደር የተደረገውን ያሳየናል ማለት ነው። እዚህ ጋር ኦርደር የተደረገው ምንድነው አይተሙ B1001 የማለት ብስኩት ነው። እዚህ ጋር ብስኩት ይልና ዲስክሪፕሽን ሪሜይኒንግ አማውንቱ 3 ነው። ስቲል ኦርደር ላይ ያለ ማለት ነው። ሽፕት የተደረገው ግን ባዶ ነው። ሽፕት የተደረገውን እንመዘግባለን ማለት ነው። ለምሳሌ እዚህ ጋር ቀኑ በኦርደር የተደረገው በ18 ነው። ዊዝን 5 ዴይስ ኦርደር ወደ ሪል ሴልስ ይቀየራል ብያችኋለሁ። በ23 ኦርደሩ ቢቀየር እዚህ ጋር ኢንቮይስ ተከታታይ እንዲሆን ኢንቮይስ ነምበር እዚህ ጋር ማየት ይችላል። 50 05 758 ይዘነዋል። 59 0059 በሚባል ኢንቮይስ ወደ ሴልስ ቢቀየር ምንድነው የምናደርገው? እዚህ ጋር ዴቱን መዘገብ። ከዛ ምንድነው ምን አስቴር ኦርደር ካደረገችው ምን ያሉን ገዛችን ወይም ምን ያሉን ሸጥንላት የሚለውን እዚህ ጋር እንመልሳለን። ሽፕድ ሽፕድ ላይ ምንድነው ሁለት ማስቀመጥ ምንድነው ከሶስቱ ኦርደር ከተደረገው 3 ካርቶንስ ኦፍ ብስኩት ሁለቱን ብቻ ገዛችን ማለት ነው። ሁለቱን ያባዛና የሁለቱን አማውንት ያስቀምጣል ማለት ነው። እዚህ ጋር ጆርናሉን ቼክ ስናደርግ ወደ ሪል ሴልስ ቀይሮታል። እዚህ ጋር እንደምታዩት ወደ ሴልስ ተቀይሯል። አፌክት የሚሆኑ አካውንቶች እዚህ ጋር ቀደም እንዳያችሁት ኦልሬዲ፣ አሁን ግን አፕዴት የሚሆነው ወደ ኢንቮይስድ ሲሆን ነው የሚለው። አሁን እዚህ ጋር ግን ቀጥታ አፌክት ይሆናሉ እነዚህ አካውንት ኢንክሉዲንግ ኢንቨንተሪ እና ኮስት ኦፍ ሴልስ አፌክት ይሆናሉ። ስለዚህ እዚህ ጋር ምን ያደርጋል? ቅድም እዛ ጋር እንዳየ ነው ሽፕድን ሁለት ካል ከዚህ ከሶስቱ ውስጥ ሁለቱን ከሸጥ ነው አንድ ይቀረናል ማለት ነው። ስቲል ኦርደር ላይ ዋን እናገኛለን ማለት ነው። እዚህ ጋር ሴቭ አድርገን ማየት እንችላለን። ሴቭ እንደገና እዚህ ጋር ብንመርጠው አስቴርን ብንመርጣት እና ኦርደር ነምበሩን ሴሌክት ብናደርግ ሪሜኒንግ ላይ ዋን ሶስት የነበረው ወደ ዋን ተቀይሯል። እዚህ ጋር ወጠንም ቅድም የመዘገብንበት ቦታ ላይ ማየት እንችላለን። እዚህ ጋር ታስክ ላይ ሴልስ ኦርደር፣ ሴልስ ኦርደር ላይ ሄዳችሁ ሊስት ብትሉት ሊስት ብለን የመዘገብና የትችናት የነበረችው እዚህ ጋር እንደምታዩት ኦርደር የተደረገው ስንትን የነበር? ሶስትን የነበር። ከሶስቱ ሁለቱ ሽፕድ ሆነ። ስለዚህ ሽፕድ ላይ ቅድም ባዶ ነው የነበረው እዚህ ጋር ሁለት ያሳየናል ማለት ነው። እዚህ ጋርም ወጠን ሪፖርት ላይ ማየት እንችላለን። ቅድም ያየናችሁ ሆነ ሪፖርት ላይ ሄዳችሁ ቼክ ብታረጉ በተለይ እቺ እንትን ላይ ሴልስ ኦርደር ሬጅስተር ላይ ብትሄዱ ሴልስ ኦርደር ሪፖርት ላይ ብንሄድ ያሳየናል። እዚህ ጋር አሁን ኳንቲቲ ኦርደርድ 3 ሺፕድ 2 ሪሜኒንግ 1 ብሎ ያሳየናል። ኳልኩሌት ያደርገዋል ማለት ነው። ኦኬ እዚህ ጋር እንሂድና ሁለተኛውን ትራንዛክሽን አሁን ሴልስ ኢንቮይስ ላይ የከበደ ተሰማን ዴት በ23 በ24 ነው ሺፕድ ዋን አይደለም የነበረው ኢንቮይስ ነምበር 00 እዚህ ጋ 9/10/11 ብናደርገው ቼክ እናድርገን እንዴ 00 5 0 5 5 8 5 9 00 60 ነው የሚሆነው 60 ከዛ እዚህ ጋር በኦርደር ነምበር 002 እቺ ማለት ናት። እዚህ ጋር ኦርደር ብናያት ወደ 00
ኦኬ ማለት ነው ኳንቲቲ 2 ያው እዚህ ጋር ተመጣጣለች ኳንቲቲ 2 ኦኬ ከዚህ ውስጥ ሙሉ ለሙሉ ሽብድ ቢሆን ሙሉ ለሙሉ ቢሸጥ ወይ ሙሉ ለሙሉ ከበደ ተሰማ ቢገዛን ኳልኩሌት ያድርግና እዚህ ጋር ያስቀምጥልን አሁን እዚህ ጋር ግን ሴቭ ካደረግን በኋላ ከበደ ተሰማን ብንመርጠው ሪሜይኒንግ አይኖረውም ማለት ነው ሴቭ ኦኬ እዚህ ጋር ሊስት ውስጥ ገብተን ትራንዛክሽኖች መዝግባለን እዚህ ጋር ከበደ ተሰማ ሴሌክት ባረግ ምንም ነገር አይኖርም ምክንያቱም ሙሉ ለሙሉ ሽፕት ሆኗል ማለት ነው ወይም ከዚህ ወጣን እዚህ ጋር ታስክ ላይ መጀመሪያ መዘግብ ሴልስ ኦርደር ላይ ከበደ ተሰማን ብንመርጥ ሶሪ ሊስት ውስጥ ገብተን ከበደ ተሰማ ኦርደር ያደረገውን ብንመርጥ ኳንቲቲ ሁለት ነበር ሁለቱ ሽፕት ሆነ ሙሉ ለሙሉ ሽፕት ሆነ ማለት ነው እዚህ ጋር ሪሜይኒንግ ያሳየኝም ማለት ነው ሪፖርት ላይም ገብተን ማየት እንችላለን ሪፖርት አካውንት ሪሲቨብል ሪፖርት በተለያየ መንገድ ቼክ ማድረግ እንችላለን ሴልስ ኦርደር ሪፖርት ላይ ስትይሉ እዚህ ጋር ያሳየኛል ማለት ነው አማውንቱን እዚህ ጋር ያሳየናል ማለት ነው ዚጋ ካን እየተሳሳተ ነው መስለኛል ያሉታል የካንስተት አለ እናስተካክሎ ካም ዚጋ እንደነ ካም እናስተካክል ሴልስ ኦርደር ሪፖርት ላይ እዚህ ጋር እናገኘው ምክንያቱም ሙሉ ለሙሉ ወደ ሴልስ ስለተቀየረ እዚህ ጋር ኦርደሩን ያሳየን እዚህ ይሄኛው የሚያሳየን ለምንድን ነው ኦርደሩን የሚያሳየን ከዚህ ኦርደር ሙሉ ለሙሉ ወደ ሴልስ ስላልተቀየረ ኦኬ ስለዚህ ሴልስ ኦርደር እንዴት መመዝገብ እንደምንችልና ሴልስ ኦርደሩ ወደ ሴልስ ሲቀየር እንዴት ኮድ ማድረግ እንደምችል ሴልስ ኦርደር ብዙ ጊዜ የሚቀየረው ወደ ክሬዲት ሴልስ ነው ስለዚህ ክሬዲት ሴልስ ላይ ክሬዲት ሴልስ ሴልስ ዊንዶ ላይ እንዴት መመዝገብ እንደምንችል እና ሪፖርቱን ደግሞ እንዴት ጀነሬት ማድረግ እንደምንችል አይተናል ጊዜያችሁን ሰጣችሁ ስለተከታተላችሁ በጣም አመሰግናለሁ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ